ይሄ መረጃ የዩኒቨርሲቲ መውጫ ፈተናን በተመለከተ ነው በደንብ ስሙት ትምህርት ሚኒስትር ለሁሉም ከፍተኛ የትምህርት ተቋማት የላከው ደብዳቤ ነው የከፍተኛ ትምህርት መውጫ ፈተና ማስፈጸሚያ መመሪያን ይመለከታል ይላል መመሪያ ነው ይሄ ነገር መመሪያ ነው ማለት እንግዲህ ተግባራዊ የሚደረግ ማለት ነው ግዴታ ሁሉም የከፍተኛ ትምህርት ተቋማት ተግባራዊ የሚያደርጉት ነው ሀምሌ ሁለት የመጨረሻው እንትን ነው ይሄ በጣም ብዙ ጊዜ አብዴት ሲደረግ የነበረ መመሪያ ነው መጨረሻ ላይ ለሁሉም ዩኒቨርሲቲዎች የተላከውን ነው እዚህ ጋር እንትን ያደርጉላቸው አሁን ማለት ነው የተለያዩ መረጃዎችን ከዚህ ነው የምንወስደው እዚህ አካባቢ መጀመሪያ ላይ ያሉትን ነገሮች እናንተ አንብቧቸው እሺ መውጫ ፈተና ፈጻጽም ቁጥር ዘጠኝ ምናምን ይላል ሀምሌ 2013 አዲስ አበባ የከፍተኛ ትምህርት መውጫ ፈተና አፈጻጸም መመሪያ ቁጥር ዘጠኝ መቅደም ምናምን እነዚህ እነዚህ ነገሮች አንብቧቸው የቃላት ፍች መውጫ ፈተና ምን ማለት ነው ምናምን መመሪያ አስፈላጊነቱ የመውጫ ፈተና አላማ ዝርዝር አላማዎች ያው ይጠቅማቸዋል ብዬ የማስበው ነገር ላይ ፎከስ ላርክ ብዬ ነው ክፍል ሁለት ላይ በጣም ብዙ ነገሮች እናያለን ለመውጫ ፈተና ብቁ ስለመሆን ና ስለፈተናው ሂደት ይላል ለመውጫ ፈተናው ብቁ ስለመሆን እውቅና ፍቃድ በተሰጣቸው የከፍተኛ ትምህርት ተቋማት ውስጥ ቁና ባላቸው የትምህርት ፕሮግራሞች የቅድመ መረቃ ፕሮግራም ትምህርታቸውን ተከታትለው ያጠናቀቁ ተማሪዎች ያው ማን ነው የሚፈተ ነው የሚለውን ነገር ማለት ነው አምስት ሁለት ይህ መመሪያ ጽድቆ ከወጣበት ጊዜ ጀምሮ በመደበኛ ና መደበኛ ባለሆኑ የትምህርት አሰጣት ትምህርታቸውን በቅድመ መረቃ ፕሮግራም ተከታትሎ ያጠናቀቁ በከፍተኛ ትምህርት ቆይታቸው ሁሉንም ኮርሶች ወስደው ያጠናቀቁ ወይም የመጨረሻ ዓመት የሁለተኛ ሴሚስተር ላይ ተመዝገበው በመማር ላይ ያሉ እዚህ ጋር አደና ምናምን ያላቸው ተማሪዎች በደንብ ይህንን እያንዳንዷ እነጥብ በነጥብ ይወት በመጀመሪያ ወይም በባለፈው ዙር ፈተና የማለፊያ ነጥብ ያላስመዘገቡና ድጋሚ እንዲፈተኑ የተመዘገቡ ይሄ ከዚህ በኋላ ላለው ማለት ነው ለምሳሌ ይሄ የመጀመሪያው ባች ይመስለኛል አሁን 2015 ላይ ኤግዛም የምትወስዱ ማለት ነው በኢንጂኒሪንግ በሁሉም የቅድመ መረቅ ሶ ከዚህ በኋላ ለምሳሌ የሚወድቁ ተማሪዎች ሊኖሩ ይችላሉ ግዚት ኤግዛሙ ማለፍ የማይችሉ እንደገና የመፈተንትን ሊያደርጉ ተማሪዎችም ንትን ይላል ማለት ነው ይካትታሉ ነው ምዝገባና የፈተና አሰጣት ስርዓት በንቅስ አምስት ላይ የተቀመጡ መስፈርቶች የሚያሟሉ ተፈታኞች ለፈተናው በተቋማቸው በኩል ወይም ለዚህ ተብሎ በተዘጋጀው የበይነ መረብ የጊዜ ገደም ውስጥ ይመዘገባሉ ያው ማለት ነው ተፈታኞች ከተመዘገቡ በኋላ በሚወጣው የመውጫ ፈተና ፕሮግራም መሰረት ለፈተናው በተዘጋጁት የፈተና ማዕከላት በአካል በመገኘት ይፈተናሉ ፈተናው ለመጀመሪያ ጊዜ የሚወስዱ መደበኛ ተማሪዎች በተመረጡ የፈተና ጣቢያዎች ይፈተናሉ የድጋሚ ተፈታኞችን ፈተናውን ለመውሰድ ከተመረጡ አንት። አስፈላጊ ሆኖ ሲገኝ ፈተናው በክላስተር ደረጃ ሊሰጥ ይችላል ማንኛውም ተፈታኝ ለፈተና ሲቀርብ ማንነቱን የሚገልጽ የታደሰ መታወቂያ ከፈተና የመውጫ ፈተና አስተዳደሪ ከፍተኛ ትምህርት ተቋማት ተቋማዊ ነጻነትን ሙሉ በሙሉ እስከሚያገኙና ፈተናውን በራሳቸው አቅም ማስተዳደር እስከሚችሉ ድረስ የመውጫ ፈተናው በትምህርት ሚኒስቴር አስተባባሪነት ይሰጣል የሙያ ማህበራት ተጠናክረው ሙያው ያበርክቶ መስጠት የሚችሉበት ደረጃ ሲደርሱ በመውጫ ፈተና ውጤታማነት ላይ አስተዋጽኦ የሚያደርጉበት ስልት ይዘጋጃል ያልተፈትኑና ጨምሮ ፈተናውን በአመት ሁለት ጊዜ ይሰጣል ሆኖም ግን እንደ ትምህርት ፕሮግራሞች ልዩነት መውጫ እሺ ፈተና የሚሸፈኑ የበቃት ወሰኖች እች ነገር በዚክ ትመስለኛለች የምሩቃን የመውጫ ፈተና ሲዘጋጅ እንደ የትምህርት መስኩ ባህሪ በስነ ትምህርት በሚታወቁት የበቃት ወሰኖች ስኮፕ ኦፍ ዶሜንስ መሰረት ይዘጋጃል የመውጫ ፈተናው አዘገጃጀት በዋናነት በስርዓት ትምህርት ውስጥ የተገለጹትን ቁልፍ የመማር ውጤቶች ላይ ትኩረት ያደርጋል የፈተና ይዘት በትምህርት መስኩ ባለሙያዎችና በሳይኮሜትሪ ወይም በስነ ልኬትና ግምገማ ሜሽርመንት ኢቫሉዌሽን ባለሙያዎች ይገመገማል ይልና ኮርሶቹ የሚያካትታቸው ፈተናው የምሩቃንን ፕሮፋይል እንደ ትምህርት መስኩ ባህሪ በስነ ትምህርት በሚታወቁት የበቃት ወሰኖች ስኮፕ ኦፍ ለርኒንግ ዶሜንስ መሰረት ያደረገው ሆኖ ይዘጋጃል በመውጫ ፈተና ውስጥ የሚካተቱት የትምህርት አይነቶች በየትምህርት መስኩ የሚዘጋጁ የማስፈጸሚያ ላይ እንዲገለጹ ይደረጋል በፈተናው የሚካተቱት ኮርሶች ምሩቃን በስርዓተ ትምህርቱ መስረት እንዲጨብጧቸው የሚፈለገውን የምሩቃን ፕሮፋይል የሚለኩ መሆን ይኖርባቸዋል ፈተናው የሚሰጥበት አግባብ ደግሞ ፈተናው የጽሁፍ የተግባር ላይ ፈተናን ሊያካትት ይችላል ለፈተናው የሚኖራቸው ነጥብ የነጥብ ድርሻ በየፕሮግራሙ መከታ የፈተና መከታተል ብሉፕሪንት ይገለጻል ልዩ ብቃት ና ውገት ለመመዘን የሚጠይቅ ፕሮግራሞች የትምህርት መስኮችን የሚለኩ ፈተና ተቋማት ይለያሉ እንደ ትምህርት መስኩ የተለያየ ሆኖ የተግባር ላይ ፈተና ይዘት በሁሉም ፕሮግራሞች ፕራክቲካልም ሊኖር ይችላል ነው ፈተና ፈተናው የመርጫ ጥያቄዎችን መልቲፕል ቾችን እንዲያካትት ሆኖ ይዘጋጃል በአንቀጽ አስር ነጥብ አራት ላይ የተገለጸው ማለት መርጫው እንዳለ ሆኖ እንደ ትምህርት ፕሮግራሙ አይነት የፈተናዊ ይዘትና ቅርጽ ሊለያይ ይችላል ማለት እንደ አሁን ለምሳሌ ቲዮሪ እና ፕራክቲካል ወይም ደግሞ አንዳንድ እንትኖች ደግሞ በጣም ማቴማቲካል የሚበዛቸው ነገሮች ደግሞ ሁሉም ምርጫ ላይሆን ይችላል ማለት ነው ሶ እንደየእንትኑ ሊለያይ ይችላል ነገር ነው እንደ ዲፓርትመንቱ በምርጫ መልክ የሚዘጋጁ ጥያቄዎች የተፈታኞችን እውቀት ክህሎትና መለካከት በትክክል የሚለቁ መሆናቸውን በዘርፉ ባለሙያዎች ይገመገማሉ ፈተናው በቴክኖሎጂ በበይነመረብ በወረቀት ወይም ቀይጥ ዘዴዎችን በመጠቀም ሊሰጥ ይችላል ይላል ስቲል ያለው በወረቀት ነው ሌላ ድጋሚ ስለመፈተን ተፈታኞች ፈተናን ወስደው ማለፍ እስከሚችሉበት ጊዜ ድረስ ላልተገደበ ጊዜ መፈተን ይችላሉ ላልተገደበ ጊዜ ሲል ያው ከአንድ ዓመት በኋላ ምናምን ሊሆን ይችላል ግን እስክታልፉ ድረስ መፈተን ትችላላችሁ ነገር ነው ተፈታኞች ፈተናውን በድጋሚ ለመውሰድ ዝግጁ በሆኑበት ጊዜ አመልክተው መፈተን ይችላሉ የፈተና ፋይዳ ወይም ተጽዕኖ በሁሉም ትምህርት መስኮች ማለፊያ ነጥብ ሳይንሳዊ መንገድን የሚከተል ሆኖ 5 ሳ ዝቅተኛ ነጥብ ይሆናል ስለዚህ የኤግዚስት ኤግዛም ወስዶ ፐርሰንት በታች ያመጣ ተማሪ ምን አይሆነ ማለት ነው አያልፍም ማለት ነው 50% ኢንድ አባቭ ምን ሆነ አለበት ፓሲንግ ለማለፍ በቃ ነጥብ ይሆናል ማለት ነው እንደ ትምህርት መስኩ ተጨባጭ ሁኔታ ፐርሰንት በላይ የማለፊያ ነጥብ ለሚጠይቁ መስኮች የማለፊያ መቁረጫ ነጥቡ በየጊዜው ሊወሰን ይችላል አንዳንድ ዲፓርትመንቶች ለምሳሌ የህክምና ላይ በተለይ ሜዲስ ምናምን ላይ ያሉ የማለፊያ ነጥቡ 50% ከፍ ከፍል ይችላል ነው ሜዲሲንን እንደ ምሳሌን ያነሳውላችሁ ማለት አንዳንድ አንድ እንትኖችን ስለሰማው ከዚህ በፊት ማለት ነው 12.3 የመውጫ ፈተና ውጤት በተማሪዎች ሰርቲፊኬት ቴምፖራሪ ዲግሪ ወይም ትራንስክሪፕት ላይ አልፏል ፓስ ወይም ፌል የሚል እንዲመለከት ይደረጋል ነው ዋናው ያው ላይ ነው እንግዲህ ጨዋታው ማለት ነው ስለዚህ ፓስ ኦር ደግሞ ፌል ይባላል ነው ቴምፖስ ፌል ከተባል ያው ከዚህ በኋላ

እንደጠበቀ ሆነ የመጫው ፈተና ውስጥ ደው ማለፊያ እንደጠበቀ ያላገኙ ተፈታኞች በብሔራዊ ብቃት ማዕቀብ በሚሰጠው ኩልታ መሰረት ማስረጃ ይሰጣቸዋል ነው ኦኬ እስከታልፉ ድረስ መፈተን እንደምትችሉ ሁሉ ግን ደግሞ ያው በዛ ኢንተርቫል ውስጥ ደግሞ ማስረጃ የምትፈልጉ ደግሞ ለተለያዩ ነገሮች ማስረጃ ይሰጣቸዋል ነገር ነው ፈተና ለማዘጋጀት የሚጠበቅ መስፈርት በሁሉም የትምህርት መስኮች የመውጫ ፈተናውን የሚያዘጋጁ አካላት የሚከተለው ፕሮፋይል ሊኖራቸው ይገባል በዩኒቨርሲቲ መምህርነት ቢያንስ አምስት ዓመትና ምናምናምናም ይላል እነዚህ ነገሮች እናንተ ብዙ ጥቅማቸው አይታይም የድጋሚ ረማት በፈተና ወይ መጀመሪ ረማት ላይ ቅሬታ ያላቸው ተፈታኞች በጠቋማት በኩል ወይም በሚ ቅሬታቸው ማቅረብ ይችላሉ አወንታዊ ድጋፊ የሚያስፈልጋቸው ተፈታኞች ድጋፍ የሚደረግላቸው ተማሪዎች ቀድሞ ይለያሉ አንታዊ ድጋፍ የሚያስፈልጋቸው ተማሪዎች መረጃቸው በምዝገባ ወቅት ለአገልግሎት የሚደርሱበት ሁኔታዎች ይመቻቻሉ ሁሉም ተቋማት የሚያስፈልገውን ድጋፍ ያደርጋሉ ለአገልግሎት ደግሞ ድጋፉ መሞለት የሚደረገው አወንታዊ ድጋፍ በዝርዝር ሁኔታ ምናምናምነሽ አስፈጻሚ አካላት ትምህርት ሚኒስቴር ምናምን ብዙ አይጠቅማቸሁም ይሄ ፓርት አንበቡት ከፈለጋችሁ ከትምህርት ምዘናና ፈተና ሆ የፈተና ማዝናን ምናምናም ነው የፈተና ስራ ቴክኒካል ኮሚቴ ያው ይዋቀራል ከዩ ዩኒቨርሲቲ ነገር ነው የትምህርት መዘናና ፈተናዎች አገልግሎት ያው ያላቸውን ድርሻ ነው እዚጋ ምንት የሚለው እና ፒዲፉን በእጃችሁ ንትን ስለሚል ፖስት ስለማድረገው ቴሌግራም ላይ አድርጌዋለሁ ከብዙ ወራት በፊት ማንበብ ትችላላችሁ ሞሮፍ እዛ ከላይ የነበሩትን ነጥቦች እንትን ለማድረግ ነው የፈተና ማዕከላት የከፍተኛ ትምህርት ተቋማትና ሌሎች መስሪያ ቤቶች በፈተና ማዕከልነት ሊመረጡ ይችላሉ የፈተና ማዕከላት ፈተናውን ለመስጠት የሚያስችላ ደረጃጀት እንዲሁም ምናምናል አስተባባሪ ጋር በቅርበት ይሰራሉ የፈተና ማዕከል አስተባባሪ ያው የእነሱ የስራ ድርሻ ነው እዚህ ጋር የሚናገረው ና ያን ያቅል የሚጠቅማ ይችላል መስለኝ ነው ሱፐርቫይዘር ፈታኝ የጸጥ አካላት ለፈተና የሚያስፈልገው በጀት ና የክፍያ ፈጻጽም እዚህም ብዙም የሚመለከታችሁ ነገር የለም ልዩ ልዩ ይህንን ይመስላል በትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ተፈርሞ ለሁሉም የግልና የመንግስት የከፍተኛ ትምህርት ተቋማት የተላከውን መመሪያ ነው እንትን ያደርኩላችሁ ያው መመሪያው ላይ ብዙ ነገሮች ግልጽ እንደሆኑላችሁ ተስፋ አደርጋለሁ በዚህ መመሪያ መሰረት ነው ከዚህ መመሪያ ውጭ ምንም የሚሰራ ነገር የለም ማለት ነው ኤግዚት ኤግዛምን በተመለከተ ያው ለሁሉም ኮመን ስለሆነ ሁሉም ጋር ያለው ነገር ተመሳሳይ ነው ስለዚህ በዚህ መመሪያ መሰረት ተግበራዊ ይደረጋል ማለት ነው ለተፈታኝ ተማሪዎች መልካም እድል ይኑላችሁ